የኢትዮጵያን የሰብአዊ መብቶችና አጠቃላይ አስተዳደር አበክሮ የሚተች የሕግ ረቂቅ ሰሞኑን በዩናይትድ ስቴትስ ሕግ መምሪያ በውጭ ጉዳዮች ኮሚቴ ፊት ቀርቦ በአብላጫ ድምፅ ጸድቋል። ውሳኔ 128 የሚባለው ይህ ሕግ ከትላንት ወዲያ ሰኞ ዕለት በኮንግረሱ አጠቃላይ ውሳኔ ደግሞ ቀርቦ ድምፅ ይሰጥበታል ተብሎ ቢጠበቅም ሳይሆን ቀርቷል። በአሜሪካ አካባቢ ለሚደረጉ የሕግ ረቂቅ ሐሳቦች ላይ የኢትዮጵያን ጉዳይ ለማስከበር የሚንቀሳቀሰው የኢትዮ አሜሪካ ግብረ ኃይል ሕዝብ ግንኙነት ኃላፊ አቶ አምሳሉ ካሳው ግን ሙሉ ለሙሉ ያለመቅረቱን ገልጸው ላልተወሰነ ጊዜ ተላለፈ ሲሉ ለዶቼ ቬለ ገልጸዋል። ለድምፅ ስነ ስርዓት የተያዘው ቀጠሮ መተላለፍ ነው የገጠመው። ትናንትና ፍሎር ላይ ቀርቦ ውይይት ተደርጎ በዛ ላይ የአሜሪካን ምክር ቤት አባላት ድምፅ ይሰጡበት ነበረ። እሱ ቀኑን ላላወቅ ነው ጊዜ እንዲተላለፍ ሆኗል። የተወካዮች ምክር ቤት እንዳይወያይበት አስቸኳይና አንገብጋቢ አጀንዳዎችን የሚወስኑ የመርሃ ግብሩ ቅደም ተከተል ኃላፊው ሚስተር ማካርቲ ለጊዜው ያቆዩበት ምክንያት ዩናይትድ ስቴትስ ይህንን ቢል ካጸደቀች ኢትዮጵያ ከጸረ ሽብሩ ውጊያ ትብብር እንደምትወጣ ገልጻ በአምባሳደሯ በኩል በመወትወቷ መሆኑን አቶ አምሳሉ ያክሉበታል። መጀመሪያ ላይ የጊዜ ጥበት የሚል ነገር ነበር የተነገረን። ነገር ግን የኢትዮጵያ መንግስት አምባሳደሩ ከኬቨን ማካርቲ ጋር ውይይት ነበራቸው። ይሄንን ህግ የአሜሪካ መንግስት ተይዞ በነበረ ቀጠሮ ላይ ቢያሳልፍ ኢትዮጵያ ከአሜሪካ ጋር በጸረ ሽብርትና በሌሎች የመረጃ ልውጦች የምታደርገውን ግንኙነት በአስቸኳይ ትናንት ቢሆን ኖሮ በትናንትናው ዕለት እናቆማለን የሚል የማስፈራሪያ ትን የሰጧቸው። የኢትዮጵያ ባለስልጣናት ሌሎች ዝርዝር ጉዳዮችንም በማንሳት ጊዜ ስጡን፣ ብዙ የምናስተካክለው ነገር ስላለ በማለት መግለጻቸውንም የህዝብ ግንኙነት ኃላፊው ተናግረዋል። አሁን እስቲ ትንሽ ጊዜ ስጡን የሚል ነገር ተናግረዋል። በእርግጥ ይሄ አዲስ ፓርላማ አለን። አሁን ስራ ሲመለስ የተሻለ ነገር ሊኖር ይችላል። አንዳንድ እያየናቸው ያሉ ነገሮች አሉ፣ ህጉ ላይ የረቀቁትን የምናስተካክላቸው ነገሮች አሉ ብለው ነግረዋቸዋል። በግልጽ ማለት ነው። አሁን የኢሬቻንም በዓል ብንወስደው ዛሬ አመት በርካታ የአሜሪካን ባለስልጣናት ሪአክት ያደረጉበት የተበሳጩበት ነገር ነበረ። በሰው ልጆች ሞት በተደረገው ወያኔ ባደረገው ግፍና መከራ ግድያ ተበሳጭተው ብዙ ስቴትመንቶች ማውጣታቸውን ትዝ ይለኛል። ከዚህ አሁን ካለው ሁኔታ ሰሞኑን ከሚሰጠው ድምፅ ጋር ተያይዘው ጫና ያደረገ ይመስለኛል። እና በዛ ረገድ በግልጽ ለነሱ ጊዜ ይሰጠን ብለው ጠይቀዋል። የኢትዮጵያ መንግስት በተለያየ መልክ የአሜሪካ ባለስልጣናትን እያነጋገረ ነገሮች ቢቻል ሳንካ እንዲገጥማቸው ባይቻል ደግሞ እንዲዘገዩ ማድረጉን በምን አይነት መንገድ ነው የምታውቁት? ለአድማጭም ግልጽ እንዲሆን እኛ አሁን በጣም በጥሩ ሁኔታ ከተለያዩ የአሜሪካን ምክር ቤት አባላት ጋር በቅርበት እንሰራለን። በየሁለት ሳምንቱ አንድ ጊዜ የምንገናኛቸው የአሜሪካ ምክር ቤት አባላት አሉ። የኢትዮጵያ መንግስት በዜጎቹ ላይ የሚያደርሰውን ግድያ እንቃወማለን ብለው ለሰብአዊ መብት የሚከራከሩ በርካታ የምክር ቤት አባላት ስላለው ሁኔታ በየጊዜው አፕዴት እንደራረጋለን። በመጨረሻም የህዝብ ግንኙነት ኃላፊው እንዳብራሩት የጊዜ ጉዳይ እንጂ ለውሳኔ የመቀረበው ጉዳይ ጥርጥር የለውም ብለዋል። ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።